ኢትዮጵያን ለማፍረስ ሲኦልን መውረድ ካለብን ሲኦል እንወርዳለን ብለው በድፍረት የጀመሩት ጦርነት ነው የጀመሩት ጦርነት ነው እያደረጉት ነው ጀግናው የሀገር መከላከያ ሰራዊት ያማራና ያፋር ልዩ ኃይል ያማራና ያፋር ሚሊሻ ያማራና ያፋር ወጣቶች በሚያደርጉት የህልውና ትግል ውስጥ ህይወታቸውን ሳይሰስቱ በመገበር ጠላትን በሁሉም አካባቢ አከርካሪውን እየመቱ ይገኛሉ። ይሄ ቡድን ዩሊንታ ቢስ ነው። ሁለት አያውቅ በ17 ዓመት የትጥቅ ትግል አብሮት እየዋለ አብሮት እያደረ አብሮት እየተጋደለ አብሮት ባንድ ጉርጓድ እየተቀበረ የኖረውን የዋግ ህዝብ ያቆሰለ አንገት ያስደፋ የሽብር ቡድን ባሁኑ ሰዓት የሰቆጣ ሆስፒታል የሰቆጣ ቴክኒክና ሙያ ኮሌጅ በከፍተኛ ሁኔታ እየተዘረፈ እየተጫነ ያለበት ሁኔታ ነው ያለው። ይሄንን ከማድረግ በላይ ቅሌት ከየት ሊመጣ ይችላል? የዋግን ህዝብ የሰቆጣን ህዝብ ደም የተጋራውን አጥንት የተጋራውን አብሮት ውሎ አብሮት አድሮ አብሮት ተጋድሎ አብሮት የተቀበረውን ወላድ እንዳትታከም መድፌ ሳይቀር የሚዘርፍ ጨካኝ ቡድን ነው። ሲሪንጅ ሳይቀር የሚዘርፍ ጨካኝ ቡድን ነው። ያ የዋግ ወጣት እንዳይማር ቴክኒክና ሙያ ኮሌጁን የዘረፈ ቡድን ነው። መንገድ ሲያስፈልገው መንገዱ የሚሰረቅበት፣ ሆስፒታል መገንባት ሲያስፈልግ ሆስፒታሉ የሚሰረቅበት ጅግ በጣም የሚሰቀጥጥ ወንጀል ነው ይሄ ቡድን እየፈጸመ ያለው። ይሄ ቡድን ጸረ ህዝብ ነው የምንለው ዝም ብለን አይደለም፣ ዝም ብለን አይደለም። ይሄ ቡድን ጸረ ህዝብ ነው፣ ጸረ ሞራል ነው፣ ጸረ ሃይማኖት ነው የምንለው አንዳችም መልካም ሴት በውስጡ ስለሌለ ነው። ሁሉንም አንጠፍጥፎ ኢትዮጵያዊ ሴቱን አንጠፍጥፎ ጨርሶ አሟጦ ቀብሮታል። ከዚህ ቡድን ጋር የሚስማማ ማን ነው? እርስ በርስ ለመስማማታቸው እንኳን እርግጠኛ መሆን አይቻልም። በየቀኑ ይገዳደላሉ። በየቀኑ አንዱ በሌላኛው ላይ ይይዝታል። ነከሌ ሞቱ ይባላል። ማን እንደገደላቸው የሚያውቁት እነሱ ናቸው። ይሄ ቡድን ይሄን ያህል ጨካኝ ነው። በየአጋጣሚው ባገኘበት በተገኘበት ቦታ ሁሉ ጥቃቅን ንብረቶች ሳይቀሩ እየጫነ የሚወስድ ቡድን ነው። ሰቆጣን ከመዝረፍ በላይ ርህራሄ አልባነት፣ ዋግን አንገት ከማስደፋት በላይ ራሄ አልባነት፣ ሞራል አልባነት፣ የጤንነት መጓደል ከየት ሊመጣ ይችላል? ከየት ሊመጣ ይችላል? ጎረቤትህን የዘረፍክ፣ ወንድምህን ያቆሰልክ፣ የወንድምህን ንብረት የዘረፍክ ያወደምክ ወንድምህን እንዴት አድርገህ ነው ልትሸነግለው የምትችለው? ከዋግ ህዝብ ጋር ጸብ የለንም እያሉ ሽማግሌዎቹን የሃይማኖት አባቶችን አታለው ወደ ሰቆጣ ገቡ። የሰቆጣ ወጣት ሚሊሻ ልዩ ኃይላችን ከፍተኛ ተጋድሎ ያደረገ ባለበት ሁኔታ በርካታ ሽማግሌዎችን ላኩ፣ የሃይማኖት አባቶችን ላኩ። ከዋግ ህዝብ ጋር ጸብ የለንም አሉ። ሰቆጣን በያዙ ማግስት ግን የሰቆጣን ሆስፒታል የዋግን ምስኪን እናት መዳኛ መታከሚያ መጠጊያ ሆስፒታል ሙሉ ለሙሉ ዘረፉት። ከነዚህ ምንድነው የምንጠብቀው? ከዚህ በላይ ጭካኔስ ከየት ሊመጣ ይችላል? ይሄንን ጣሊያን በኢትዮጵያ ላይ ሰርቶታል። ይሄንን ሌሎች ጠላቶች፣ ሌሎች ወራሪዎች በወረሯቸው አገሮች ላይ ፈጽመውታል። ከዚህ በላይ ወረራ ምን አይነት ትርጉም ሊሰጠው ይችላል? ይሄ በጣም አሳፋሪ ነው። የትግራይን ህዝብ አይመጥንም። የትግራይን ታሪክ አይመጥንም። እነዚህ አካላት ከየትኛው የትግራይ ጫፍ የመጡ ናቸው? ከየትኛው የትግራይ አብራክ የተገኙ ናቸው? ከየትኛው የትግራይ ማህፀን የተገኙ ናቸው? የትግራይ ህዝብ
برغتم ولدواتشوال يتغراي حزب برغتم ولدو اسادغواتشوال يتغراي بيتمنتوچ كوتكوتاو اسادغواتشوال انزي اكالات برغتم ايتيوبياويان ناتشو ይሄንን መፈተሽ መመርመር ያስፈልጋል። የኢትዮጵያን ህልውና ለመታደግ የግዛት አንድነታችንን ለመጠበቅ መስዋዕትነት የሚከፍሉ ጀግኖች ብዙ ናቸው። የሶማሌ ልዩ ኃይል፣ የኦሮሚያ ሚሊሻ፣ የአፋር ልዩ ኃይል፣ የአፋር ሚሊሻ፣ የሐረር የድሬዳዋ ልዩ ኃይል፣ የሲዳማ የደቡብ ልዩ ኃይል እየከፈለው ያለ መስዋዕትነት ቀላል አይደለም። በዚህ ሁሉ የጦር ውሎ በርካታ ጀግንነት ተመዝግቧል። ጋምቤላ በርካታ ጀግኖችን አሰማርቷል። እነዚህ ጀግኖች ትልልቅ ጀብዱ እየፈጸሙ ነው። የቤንሻንጉል ጉሙዝ ጀግኖች በያውደ ግንባሩ መስዋዕትነት እየከፈሉ ሀገርን ከመፈራረስ እየጠበቁ ነው። ይሄ ጦርነት የኢትዮጵያን የግዛት አንድነት በመጠበቅና በማስጠበቅ ላይ ብቻ የተመሰረተ ሳይሆን የኛን ኢትዮጵያውያንን አንድነትም ያበሰረ ነው። ወያኔ ጦርነቱን ለሆነ ቡድን ቆርሶ ለመስጠት ፈልጎ ነበር። ወያኔ ጦርነቱን በሆነ ህዝብ መካከለ ለማድረግ ፈልጎ ነበር። በለመደው የሴራ ትንታኔ በለመደው የሴራ ፖለቲካ ትላንት እንደከፋፈለን ዛሬም ሊከፋፍለን ታች ላይ ብሎ ነበር። አልተሳካለትም። በዚህ ጦርነት መላው ኢትዮጵያውያን አንድነታችንን በተግባር አረጋግጠናል። አንድነታችንን በደማችን በመስዋዕትነታችን አረጋግጠናል። ደማችንን አንድ ላይ አፍሰናል። አጥንታችንን አንድ ላይ ከስክሰናል። የጀብድኝነት ስራችንንም አንድ ላይ አረጋግጠናል። ጀግንነታቸውን ኢትዮጵያዊነታቸውን አገር አይፈርስም ህዝብ አይጎሳቆልም ብለው ታሪካቸውን በሁሉም የጦር አውድ ጽፈዋል። አብረን እንደኖርን ሁሉ አብረን የሞትን አብረን የተቀበረን የኢትዮጵያን የግዛት አንድነት ለማስጠበቅ የቃል ኪዳን ውላችንን አስረናል። ይሄ ጦርነት በርካታ ትምህርት የተገኘበት ጦርነት ነው። ላቶቹን እቃውማለ ይሄ ጦርነት እኛ አምነን የገባንበት ጦርነት አይደለም፣ ተገደን የገባንበት ጦርነት ነው። ይሄን ጦርነት እኛ ያደረግነው ያለ በገዛ ቀያችን ላይ ነው፣ በገዛ መንደራችን ላይ ነው። ተገደን ለመግባታችን መወረራችን በቂ ምስክር ነው፣ በቂ ማሳያ ነው። ተገደን መግባታችን በገዛ ቀያችን ላይ በገዛ ንብረታችን ላይ በህዝባችን መካከል ጦርነቱ እየተከናወነ መሆኑ በቂ ከበቂም በላይ ማሳያ ነው። የህልውና ጦርነት ነው። ጦርነቱ በወገን ጦር በኩል ፍትሃዊ ነው የምንለው ጦርነት አፍቃሪ ስለሆነ አይደለም። የተወረርነው እኛ ነን፣ የተከበብነው እኛ ነን። ህፃናትን ያለ ርህራሄ ከገደለ ቡድን ጋር በርግጥ ከጀርባ ሲያስገድል የነበረ ይሄ ሽብር ቡድን ነው። ነፍሰ ጡር ሴቶችን ሆዳቸውን ሰንጥቆ በሆዳቸው የያዙት ሺልድ በየሜዳው እንዲዝረከረክ ካደረገ ቡድን ጋር ህብረት ፈጥሮ አንድነት ፈጥሮ ኢትዮጵያን ለማፍረስ የአማራን ህዝብና የኢትዮጵያን ብሔር ብሔረሰቦች ለማጎሳቆል የተጀመረ ጦርነት ነው። ይህን ጦርነት ፍትሃዊ ጦርነት ነው የምንለው ፍትሃዊ ስለሆነ ብቻ ነው። በእኛ በኩል የዚህ ጦርነት መነሻም መድረሻም ፍትሃዊነት ብቻ ነው። በጠላት በኩል የዚህ ጦርነት አልፋና ኦሜጋ ኢትዮጵያን መበታተን ነው፣ የአማራን ህዝብ ማጎሳቆል ነው፣ የኢትዮጵያን ብሔር ብሔረሰቦች ማጎሳቆል ነው።
በጥቂቶች የበላይነት የምትመራ ሀገር የመፍጠር ግብ የለውም። እሱ እንደማይሳካ የሽብር ቡድኑ ያውቃል አረጋግጧል። ኢትዮጵያን በተለያዩ የጎበዝ አለቆች አከፋፍሎ መስጠት ነው ፍላጎቱ። በተለያዩ የጎበዝ አለቆች ቅርጫ የሆነች ኢትዮጵያ የመፍጠር ግብ ያለው ጦርነት ነው። ስለሆነም የአማራ ክልል ህዝብ የኢትዮጵያ ብሔር ብሔረሰቦች በተለይ ሊቃን ወጣቶች የሃይማኖት አባቶች ይህንን ጦርነት በውል መገንዘብ ያስፈልጋል። የሃይማኖት አባትነት በቤተ እምነት ላይ የተመሰረተ ነው። በታሪክ ላይ የተመሰረተ ነው። በሃይማኖት ሴት ላይ የተመሰረተ ነው። ይሄ ጠላት ጸረ ሃይማኖት ነው፣ ጸረ ታሪክ ነው፣ ጸረ ባህል ነው። ባህልህን ሃይማኖትህን ቤተ እምነትህን ካጠፋ በኋላ ሊያታልልህ መጽሐፍ ቅዱስ ይሰጣል፣ ሊያጭበረብርህ ቅዱስ ቁርአን ይሰጣል። በዚህ ኃይል አጥፊ አካሄድ ዛሬ ህብረት ካልፈጠር፣ ዛሬ አንድ ካልሆን ነገ ይቆረቆረናል፣ ነገ ይጸጽተናል። ያውም በህይወት መኖር ከቻለን፣ ያውም የምናርፍበት መሬት ካለን። ምክንያቱም ይሄ ጠላት ኢትዮጵያን እንደ ሶሪያ፣ ኢትዮጵያን እንደ የመን፣ ኢትዮጵያን እንደ ሊቢያ የመበታተን ግብ አስቀምጦ እየተንቀሳቀሰ ያለ ጠላት ነው። ምሁራን፣ ባለሀብቶች በዚህ ጦርነት ውስጥ የምትሳተፉበት ሰዓት አሁን ነው። አሁን ነው። ሀብታችሁን ሊዘርፍ የመጣ ኃይል ነው። ንብረታችሁን ሊዘርፍ የመጣ ኃይል ነው። አንዲትም ጥሪት አይተውላችሁም። ካገኛችሁም ህይወታችሁን ይሰልባል፣ ልጆቻችሁን ያሳጣችኋል፣ አገራችሁንና ምድራችሁን ያሳጣችኋል። ስለዚህ ይህንን ኃይል እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነን ሃይማኖት ሳይገድበን በጋራ ባህላዊ እሴት ማህበራዊ እሴት ሳይገድበን በጋራ ሆነን ልንፋለመው ይገባል። ዛሬ ላይ ተዘናግተን ዛሬ ላይ ችላ ብለን የተውነው ይሄ ጠላት እድሜ ካገኘ እድል ካገኘ ያለ ምንም ጥርጥር ኢትዮጵያ ታሪክ ያደርጋታል፣ ኢትዮጵያውያንን ታሪክ ያደርጋቸዋል፣ የአማራን ክልል ህዝብ ወደ ታሪክነት ወደ ትቢያ ይቀይረዋል። ነገር ግን እኛ አንድ ከሆን እኛ ከተባበር እኛ ከተደማመጥን አሁን በጀመርነው መንፈስ የበለጠ አጠናክረን የበለጠ ተጠናክረን መቀጠል ከቻልን በእኛ ላይ የደገሰውን ድግስ አዙረን ለራሱ እናስረክበዋለን። ደግሞም እንችላለን፣ እየቻልንም ነው። ጀግናው መከላከያ ሰራዊታችንና ልዩ ኃይላችን ሚሊሻችን በአጠቃላይ የአማራ ክልል ህዝብ በአጠቃላይ የኢትዮጵያ ብሔር ብሔረሰቦች አሁን ባለው ነባራዊና ህሊናዊ ሁኔታ አንዶ ነው ይሄንን ጠላት በጀግንነት እየተፋለሙት ይገኛሉ። በጀግንነት በየደረሰበት ቁሳዊና ሰብአዊ ቀውስ ነው እያስተናገደ ያለው። አንዳችም ትርፍ ሊያገኝ አይችልም። ለጊዜው ድል የሚመስል ለጊዜው ትርፍ የሚመስለው ነገር በኪሳራ የሚቋጭ ነው፣ በኪሳራ የሚቋጭ ነው። ስለሆነም አንድነታችንን እናጠናክር፣ አንድነታችንን እናጠናክር፣ በህብረት እንቁም። በህብረት ከቆም አንድ ከሆን ያለምንም ጥርጥር የምናሸንፈው እኛ ነን።
ጉዞ ወደ ብልጽግና በማህበራዊ ገጽ የተሰሰር አማራጮች ወቅታዊ ትክክለኛና ጠቃሚ መረጃዎችን በፍጥነት ለናንተ ይወዳጁን ይከተሉ በፌስቡክ ገጻችን አማራ ፕሮስፐሪቲ ፓርቲ ቴሌግራም አማራ ፕሮስፐሪቲ ፓርቲ ኦፊስ ትዊተር አማራ ፕሮስፐሪቲ ፓርቲ ኦፊስ እንዲሁም በዩቲዩብ ቻናላችን አማራ ፕሮስፐሪቲ ፓርቲ ኦፊስ ይወዳጁን ይከተሉ የአማራ ክልል ብልጽግና ፓርቲ ከብልጽግና ጋር ጉዞ ወደ ብልጽግና የአማራ ክልል ብልጽግና ፓርቲ